سلام دينا استلن تملكاتو چندي تالا چوك مزنانيو چانال پروغراما چين اندك اتلا يگنيال بكربون گري تمرقو لأغل گلوتنا لغوبنيو چكفت ودوهنا ودا ودا جننت پارك كتر خولت تغين تنال زي يالوتن نگروچ بدكيتو غوبنيتن ودن نانتن نادر سالن عبراتشون نتكويو باكبروت مغاب بزو كبراف فلقا كاميرا بالمو ياچين عدنو فلقا گارنو ملكام گزيون اللا چو Friendship Square, Roy Modajnet Adababa, Science Museum, and as in a Gorosh Bamunu and Aunum, what I need to wear a tulid. Machu tulid, Menan tulid Mavat and Dalab. I'm Roy, Assassin, Menan at Legion, whether if it's ugly to us men and Dalab. Even Bagaros Wiser, confidence when Bagaro Mulu Lamulu, Metaman Chila. Lemon as in a Gorosh, I was examined now to Chagam. The young getting a baby touching Bagarach in Yala, Lemon which asked enough. Tulid Kabitanus to when. Some of the other side as well. We can do like what to meet our bet. I want them to tell, but what's not? Then some metrics is not on it. ሲዳሞ ወላጆች በዚህ አከባቢ መጥተው ልጆቻቸውን ሲያጫውቱ ምን እንደሰማቸው በጋራ እንጠይቃቸዋለን። እንደዚህ አይነት ነገሮች መከፈታቸው ለህፃናት ያው ትውልድ መቼ የሚቀረጸው ከህፃን ጀምሮ ነው። ስለዚህ በጣም ጥሩ የሆነ አስተዋጽኦ ነው የሚኖረው ጭንቅላታቸውም ለፊዚካላቸውም ለሁሉ ነገሮች ጥሩ የሆነ እድገትን ይዘው የሚያድጉበት ሁኔታ ውስጥ እንዲፈጠር የሚችለውና ወላጆችም በዚህ ነገር ላይ እንዲህ አይነት ቦታ ላይ በአቅራቢያ ማግኘቱ በጣም ደስ የሚል ነገር ነው። ይሄም ነገር ሌሎች ቦታዎች ላይ እንዲስፋፋም ያስፈልጋልና ከሞላ ጎደል ያዩዋቸው ነገሮች በጣም ጥሩ ናቸው። ምሳሌ አብሮት አይቼዋለሁኝ። በጣም ጥሩ የሆነ የላይብረሪ ነው። ፓርኮችም በዚህ ቦታ ላይ የተከሰቱትን እየተሰሩ ያሉት ነገሮች በሙሉ ናቸው በጣም ጥሩ ናቸው። ህፃናቶች ደግሞ እንዲህ አይነት ነገሮችን እያደጉ ያዩ ባደጉ ቁጥር መሰረታቸው ቆንጆ እየሆነ ነው የሚሄደው። ወላጆች እንዲህ አይነት ቦታ ላይ ልጆቻቸውን ማምጣታቸው ብዙ ነገሮች ልጆቻ የልጆች ፍላጎት አለ። ልጆች ፍላጎት ምንድነው? በቴሌቪዥን ላይ በዩቲዩብ ላይ በእንደዚህ አይነት ነገሮች ላይ የሚያሳልፉትን ጊዜ በአካል ደግሞ እዚህ ላይ ማምጣታቸው እንዴት ያደርጓቸው ጭንቅላታቸው ላይ ጥሩ ነገር ነው ሊፈጠር የሚችለው። አዘርዋይስ አንድ ወላጅ ቤት ሲገባ ልጅ ሮጦ ሞባይል መቀበል ሁኔታ አንድ ነገሮችን ሊያስቀረው ይችላል። መጫወቻዎች፣ መናፈሻዎች፣ ስፖርት መስሪያዎች፣ ቴኒስ እንትን ሚነጠር ኳስ
እሱን ባስኬትቦል የተለያዩ መጫወቻዎችን በጣም ደስ ይላል የህፃናት መጫወቻዎች በብዛት አሉ መናፈሻ ይህ ቦታ በጣም ደስ ይላል እና መታችሁ ትታዩት ደስ ይላል አሁን እቺን ሳምንት ናት በነፃ ምንትን የምትሉት ገብታችሁ ብታዩት ደስ ይለኛል ቆንጆ ጉብኝት ያደረግን ነው ቀደም የህፃናት መጫወቻ አይተናል አሁን ደግሞ ከወጣቶች ታዳጊዎች ጋር ባስኬት ሲጫወቱ እኛም ትንሽ ለመጫወት ሞከረናል አሁን በጣም የተለያዩ ነገሮች ነው እዚህ ያየን ያለነው እንደው ሲያንተስ እንዴት ታየዋለህ እዚህ ከመቆየት አንጻር አሁን እዚህ ጋር ወጣቶች እየተጫወቱ ነው በስንት ጊዜያችን ነው እንደዛ ነገር ምን አለ ወጣቶች ተነስተው ዓለምንም ሐሳብ ወጥተው በሰላም በጤንነት ዓለምንም ስጋት እዚህ ጋር መጥተው ተሽናቸው ለተጫውተው አዲስ ጓደኛ አፍርተው ለጤናቸውና ለአይምሯቸው ራሱ ትልቅ ራህመት ትልቅ መንፈስ ነው የሚሰጠው ይሄ ቦታ ለዛ ነው ያንን ነገር አንድ የነን ሐሳብ ከጠቅላይ ሚኒስትር ዶክተር አብይ አህመድ በተግባር ላይ አውሎ ይሄንን ቦታ ማስመረቃቸውና ለህዝብ ክፍት ማረጋቸው አይተናል አሁን ባይዘው አሁን የእግር ኳስ ሜዳ ያው ብዙ ጊዜ ከተማውስ እንደዛ ነገር አናይ አሁን ይሄ አሁን 5 ለ5 ነው እዚህ ጋር ለጤንነት ዋና ነገር ከዛ በኋላ ደግሞ ወጣት ምዝናናበት ምንም ነገር ሳይሰጋ ብዙ ጊዜ ያው ከተማውስ ሁሉ አንዳንድ ቦታዎች መቼም ግን እንደዚህ አይነት ሳሩ ያለው ህዝቡ እዚህ ጋር መንከባለ መጫወት ይቻለ ልጆችም ጤንነታቸው ወደፊትም ያው እግር ኳስ ተጫዋች እናፈራለን ብለን ተስፋ እናደርጋለን በዚህ ሁኔታም ያው ክብር ጠቅላይ ሚኒስትር ዶክተር አብይ አህመድን በዚህ ቦታ ላይ ከልጆች ጋር ፎቶ የተነሱበት ቦታ ናት ያው አሁንም የአካል የጤናን አይምሮን አስተሳሰብን የማስተካከል አንዱ ሚና የሚጫወቱ ይሄ ቦታ ነው ሰው የገባ መጥቶ መዝናናት ይችላል ወደፊት ያለው ግን ያው ዲጂታል ፔመንት ነው የሚሆነው ያው ወደፊት ያለው ደግሞ በሙሉ መረጃ በተለያዩ ፕላትፎርሞችም በሶሻል ሚዲያም ይለቀቃል በጣም ጥሩ ስለዚህ ሙሽሮቹ የተሞሸሩበትን እንዲሁም የሰርግ ቦታ ነው የተባለውን ቦታ ደግሞ ለምን አናይ አዎ ወደዛ ነው መልክልሽ ይምጡ በድናሽ ሀብቴ በፋሽስት ጣሊያን ወረራ ወቅት ሀገራቸውን አሳልፈው ላለመስጠት በአርበኝነት ለሀገር የወደቁት የፊታውራሪ ሽመልስ ሀብቴ እህት ናቸው። ወይዘሮ ይምጡ በድናሽ በዚህ ጣሊያን ወረራ ወቅት ቤት ንብረታቸውን ጥለው ኖኖ ወደሚባል ስፍራ በማቅናት አርበኞችን እየረዱ በአርበኝነት ይታገሉ ነበር። በኋላ ላይ ይህን ወሬ የሰማው የጣሊያን ጦር ካሉበት ይዞ አዲስ አበባ አምጥቶ እስከ 1933 ዓመተ ምህረት ድረስ አስሮ ብዙ እንግልትና ፈተና አድርሶባቸው ነበር ይላል። እንግዲህ በሳቸው ስም የተሰየመ መዘክርና የባህል ማዕከል ማለት አሁንም በዚህ ከነበረው ቦታዎች መካከለ አንዱ ነበር። ያው እድሳት ብቻ ነው የተደረገለት ምንም አይተው አልተደረገበትም። ያው ታሪክን ላለመቀየር በተቻለ መጠን ነው ወይዘሮም ተምን ዝናሽ ሀብቴ የነሱ መኖሪያ ቤትም ለነ ግን በነሱ ስም የተቀመጠ ቦታ ነው። ደረስ ነው ቀደም እንዳል ነው የሙሽራው መዳረሻ ነው ወይ ሙሽሮች ፎቶ የሚነሱበት ቦታ ወሰርጋቸው የሚደግሱበት ቦታ ነው። እንደምናየው 600 ሄክታር ላይ ያረፈ ቦታ ነው። ጂማ ፓርክ ያው የተለያዩ ሙሽሮች በዚህ ቦታ ላይ ሰርጋቸው መደገስ ይችላሉ። ከላይ ሲወርዱ ያው መንገዱም እንደ ለማሊኖ መንገድ ወይም ዚግዛግ መንገድ ነው። ያንን አልፎ ባባባ ተሸበረቀ ቦታ ነው። እሱን ተጠቅመው እዚህ አካባቢ ወርደው መሃል ላይ ያው ቲያትር አለን እዛሽ ጋር መሃል ላይ ሆኖ የተለያዩ ሰርጋቸው መደገስ ይችላሉ። ይሄ ለሞክራሲ ምናና መቺ ቦታ ይችላል እና ያንን ቦታ በዚህ ቦታ ላይ አሁንም ሲል ከፍንሺፕ አልወጣንም ሰከንድ ፌሱ ወይም ሁለተኛ ቦታው እኛው እንዳልነው ባለ ቦታ ላይ ያንን ነገር ሰው ልጆቹም የተዝናና ወጣቱም የተዝናና አውቂው ሙሽራውን ወይም ሰርጉን የደገሰ አሁን ዲዛይን ቦታ ለማገኘት ያው ሙሽሮች ወይም ሰርጎች ይሄን ፍለጋ ዲዛይን ቦታው ፍለጋ አብዛኞቹ ወደ ውጭ ነው የሚወጣው። አሁን ግን ያው በአገራችን በከተማችን ይሄን ቦታ ያለ ሰርጋቸው በደስታ መደገስ የሚችሉበት ቦታ ጭምዳብሻው ናለች። በጣም ቆንጆ
ያየሁት ነገር እጅግ በጣም ከአይምሮ በላይ ነው። በጣም ደስ የሚልና የሚያረካ ነገር ነው። ለልጆች ምቹ ነው፣ ለአዋቂዎች ምቹ ነው። መዝናኛ ቦታዎቹ፣ የስፖርት መስሪያ ቦታዎች አሉ፣ መጫወቻዎች አሉ፣ ቁጭ ብለህ መጽሐፎች የምታነብባቸው ቦታዎች አሉ፣ የሰርግና የሙሽራ ቦታዎች አሉ እና እጅግ በጣም ደስ ይላል። ቁጥር ሁለት በማየቴ ደስተኛ አንድንም አይቼዋለሁ፣ እጅግ ያማረ ነው። ቁጥር ሁለት ደግሞ እንደዚህ በማማሩ ደስ ይላል። ማለት እኔ እዚሁ አካባቢ ነኝ፣ ወደ ሹሩሜዳ ከሄድኩ ስለሆነ አካባቢውን በደንብ አውቀዋለሁ ድሮም ማለት ነው። እና አሁን እንደዚህ ስታየው ሌላ ሀገር ነው የሚመስለው። እና የሰራውን አካል በጣም ማመስገን እወዳለሁ። እግዚአብሔር ይባርካችሁ ነው የምለው፣ ሌላ ምንም አለ። ከዚህ በበለጠ ደግሞ እንደሚሰራ ተስፋ አደርጋለሁ። የሰርግ ሜዳ ወዳጅነት አደባባይ ጉብኝት ቦታ መግለጫ ሰሌዳ ይላል። የሰርግ ሜዳ እና በየቦታው እንደዚህ አይነት ሰሌዳዎች ወይ ቦርዶች አሉ። መረጃ የሚፈልጉ ሰዎች ስለ ቤቱ፣ ስለ ቦታው ምን እንዳለ ምን እንደሌለም በዚህ መረጃ ላይ አንብቦ ማግኘት እንችልበታለን። አረፍ እንበላ። ያ ይቻላል። እንግዲህ ተመልካቾቻችን ከኛ ጋር ሆናችሁ ወዳጅነት አደባባይ ቁጥር ሁለትን እየጎበኛችሁ ትገኛላችሁ። በጣም በትንሹ ነው አይደል እየጎበኘን ያለ ነው። በጣም ሰፊ ነገር ነው ያለው። እጅግ በጣም ግዙፍ ነው። በጣም ብዙ የሚታዩ ነገሮች አሉ። ለሙሽሮች፣ ለህፃናት፣ ለታዳጊዎች በጣም በሚያምር ሁኔታ መንፈስን በሚያድስ ሁኔታ የተዘጋጀ ቆንጆ ቦታ ነው። እንደው ይሄ ቦታ ሲዘጋጅ በአንድም ይሁን በሌላ መንገድ የስራ እድል መፍጠሩ አይቀርምና እንደው ለምን ያህል ዜጎች የስራ እድል ፈጠረ? አሁን ይሄ ፓርክ ለሁለትም የምንስ ለሁለትም ሰጠው ለምን በሁለት ፓርት ነው። አሁን የመጀመሪያው ፓርት ይሄ ፓርክ ከስራ ጀምሮ እስካሁን እስከሚያልቅ ድረስ 1500 ሰራተኛ የተሳተፈበት ስራው ላይ አሁን ግን ያው ፓርኩ ካለቀ በኋላ እስከ 300 ሰራተኛ አለበት ይሄ ፓርክ። ይሄ ፓርክ በቃ በዚህ አይነት መልክ ነው ሰው የጠበቀው። የራስ የግል ቤት ብሎ እንደሚያስበው ነው ሰው ይሄን ቤት። ለምን ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ይሄንን ነገር ሰልተነን ይሄንን ቦታኛ ደግሞ በተራችን መንከባከብ አለብን። እኛም ሆነን እዚህ ያለነው ሰዎች የሚመጣቱን ጎብኚዎችም፣ ህፃናቶችም፣ አዋቂዎችም፣ ሙሽሮችም ቢሆኑ ይሄንን ቦታ እንደ ቤታቸው አድርገው ቢንከባከቡ ይሄ ቦታ በጣም ትልቅ ሚናና ትልቅ ዘርፍ የተጫወተ ቦታ ነው። እውነት ዛፎችንም እንደምናያቸው ቅድም እንደጠቀስኩ 4000 በላይ ዛፎች አሉ። ከተለያዩ ቦታዎች የመጡ በተለያዩ ቴክኖሎጂ ተጠቅመን ቦታው እንደዚህ የሚያማምሩ ዛፎች ማታ ደግሞ ይሄ ቤት በጣም የሚያምረው ሌላ ዓለም ነው ማለት እንችላለን። መብራቶች ሲኖሩ ልጆችም ሲጫወቱ መልካም። እስቲ እንደው በስተመጨረሻ መጎብኘት ለሚፈልጉ ሰዎች እዚህም ውጪም ላሉ ኢትዮጵያውያን እንዲሁም የውጭ ሀገር ዜጎች እንዴት ማግኘት እንደሚችሉ ቤት በኩል መምጣት እንዳለባቸው መልእክት ማስተላለፍ የምትፈልገው ካለ ማመስገንም የምትፈልገው ሰው ካለ መጀመሪያም ክብር ጠቅላይ ሚኒስትር ዶክተር አብይ አህመድ ይህንን እድል ስለሰጠን አንድነት ፓርክ፣ ሳይንስ ሙዚየም፣ እንጦጦ ፓርክ፣ ፍሬንድሺፕ ስኩዌር ወይም ወዳጅነት አደባባይ፣ አብሮት ላይብረሪ፣ እነዚህ ነገሮች ያው የእርሳቸው ሀሳብ እነዚህ ፕሮጀክቶች እርሳቸው ራያቸውን በዚህ ነገር አይተናል። ማለት መስራት የምንፈልግ ምን አይነት ነገር መስራት እንደምንችል አዲስ አበባ ውስጥ ምንም አይነት ነገር እፍረት ሳይሰማን ምንም ነገር ሳይን ሰውን ማሳየት የምንችልበት ቦታ ከአዲስ አበባ ውጭ መውጣት አይጠበቅብንም። እነዚህ ነገሮች በዚህ ቦታ ላይ ልጆቻችንን አምጥተን በዚህ ቦታ ላይ ተዝናንተው ተጫውተው አዲስ ጓደኛ አፍርተው ጤንነታቸውን፣ አይምሯቸውን ስንት ነገር ተምረውበት የሚሄዱበት ቦታ፣ ሙሽሮች እንደፈለጉ የሚዝናኑበት ሰርጋቸውን የሚደግሱበት ቦታ፣ አዋቂም ሳረሰ ታዳጊም ሳረሰ መጥቶ እግር ኳስም ባስኬትም የፈለጉ ነገሮችን መጫወት የሚችሉበት ቦታ እና ከአዲስ አበባ ውስጥ ኢትዮጵያ ውስጥም ከኢትዮጵያ ውጭ ያሉ ቦታ ያሉ ሰዎች ይህንን ቦታ ቢጎበኙ በጣም ደስ ነው የሚለን። ለምን ይህ ቦታ መጎብኘት ያለበት ቦታ ነው። በጣም በጣም ነው የማመሰግነው። ሌሎች ጎብኚዎች እንግዲህ ያንተን እገዛ እየፈለጉ ነው። ለሰጠን ጊዜ እናመሰግናለን። ሌላ ጊዜ ደግሞ በሰፊው መተን እንጎበኛለን፣ እናያለን፣ እንገናኛለን። ስለመጣችሁ በጣም እናመሰግነው። መልካም ተመልካቾቻችን እንግዲህ በወዳጅነት ፓርክ ተገኝተን የነበረን ቆይታ ይሄንን ይመስል ነበር። እጅግ በጣም ደስ የሚል አረንጓዴ መስህብ ነው ያየነው። በጣም ተወዱታላችሁ እናንተ መጣችሁ እንድትጎበኙ ነው እኛ በጥቂቱ ያሳየናችሁ። ስቱዲዮ እንመለስና ደግሞ ሌሎች ቀሪ ፕሮግራሞችን እንከታተል። መልካም ጊዜ ይሁንላችሁ።